see you, seldom hear your tune. Preoccupied with selfish misery, brother wind and sister air, open my eyes to visions pure and fair. እኛ የኛ የህይወት ጸሎት ከቅዱስ ፍራንቸስኮስ የተማርነው ጸሎትና የጸሎት ስልት ነው። ፍራንቸስኮስ የጸሎት ሰው ነበር። እንዲያውም ወደ ጸሎት ተለውጧል የሚል አመለካከትም ነበር። ምክንያቱ ሌሊት ሙሉ ሲጸልይ እንዳደረ ነው በህይወቱ ታሪክ የምናገኘው። የጸሎት ሰው ስለነበረ ደግሞ እግዚአብሔር ህይወቱን የተቃና እንዲሆንና ህይወቱን ወደ እግዚአብሔር እንዲያመራ አድርጎታል። በጸሎት ጊዜ ጥሪውን ተገልጾለታል። በቅዱስ ዳሚያኖ ቤተክርስቲያን ተንበርክኮ ሲጸልይ ሳለ እግዚአብሔር አነጋግሮታል። ያነጋገረው በልቡ ውስጥ ነው። ፍራንቸስኮስ ሆይ ቤቴን አድስ ብሎታል። ቤቴን አድስ ይለው እንግዲህ ቤተክርስቲያንን እንዲያድስ ነው ትእዛዝ የሰጠው። በጸሎት ጊዜ ጥሪውን አውቆ ጌታን ተከትሏል ቅዱስ ፍራንቸስኮስ። ያንን ምሳሌ ተከትለን እንግዲህ እኛ ጸሎት እናዘወትራለን። የቀኑ ጸሎታችን ከእግዚአብሔር ጋር የሚያገናኘንና ስራችን የሚባርክልን ጸሎት ነው የሚሆነው። አብዛኛውን ጊዜ 11 ሰዓት ተነስተን ወደ ምንጸልይበት ቦታ ሁላችን በአንድ ላይ እንሰባሰባለን። በጋራ ነው ምንጸልየው። የግል ጸሎትም አለ። እርግጥ ቅድሚያ የምንሰጠው ግን እንደ ቅዱስ ፍራንቸስኮስ ወንድሞችና ተከታዮች የጋራ ጸሎቱን ነው። በጋራ ድምጻችንን እንግዲህ አንድ አድርገን ለሁሉ አምላክን እናመሰግናለን። ጸሎቱን የምናደርሰው በጋራ ስናደርስ የሚያስፈልገውን ዝግጅት አድርገን ነው። 11 ሰዓት ተነስተን ከተሰባሰብን በኋላ በግላችን ግዴ ኪዳንን ልናደርስ እንችላለን። ሊጦንም ልናደርስ እንችላለን። ከዛ በኋላ ግን በጋራ የምናደርሰው መዝሙረ ዳዊት ነው። ከመዝሙረ ዳዊት የተወጣጡ ለጸሎት ለጧት፣ ለቀን፣ ለማታ የተዘጋጁ ጸሎቶች አሉ። እነዚህ ጸሎቶች ድምጻችንን አስተባብረን በመዝሙርም እንዲሁ በጸሎት መልክም ጸሎቱን እናደርሳለን። ያ ጸሎቱ እንዳለቀ ወደ ተላክንበት ቦታ መስዋዕተ ቅዳሴን ለመቀደስ እንሰማራለን። በተለያዩ ገዳማት በተለያዩ ቦታዎች ስለምንላክ ለቅዳሴ ቅዳሴያችን መቼም ከአመት አመት አይስተጓጎልምና ወደ ተለያዩ ቦታዎች ሄደን መስዋዕተ ቅዳሴ። ይህ መስዋዕተ ቅዳሴ እንግዲህ የጸሎታችን ማዕከል ነው። ቅዳሴ የቤተ ክርስቲያናችን መነሻና መድረሻ ስለሆነ ልዩ ትኩረት የምንሰጠውና በልዩ መንፈስ የምንጸልየው ጸሎት የምናቀርበው መስዋዕት ነውና በያለንበት በተላክንበት ቦታ ሄደን መስዋዕተ ቅዳሴ በአግባብ እንቀድሳለን። ቅዳሴው ካለቀ በኋላ ወደ
በተለመደው ስራችን እንሰማራለን። ይሄ አንዱን ክፍል ነው የቀኑ ክፍል የቀኑ አንዱ ክፍል የቀን ጸሎትም አለ። የቀን ጸሎት የሚጀምረው እንግዲህ 6 ሰዓት በየቤተ ክርስቲያናችን ደወል ይደወላል። ደወል ሲደወል በያለንበት ቦታ ሆነን መልአከ እግዚአብሔርን ማርያም አበሰላት የሚለውን ጸሎት በግላችን ብቻችን ከሆነን ወይም በጋራ እናደርሰዋለን። ከዛ በኋላ በምንጸልይበት ቦታ ተሰባስበን አሁንም የቀን ጸሎት የምንጸልየው መዝሙረ ዳዊት አለ። አጠር ያለ ቢሆንም ጸሎቱ እናደርሰዋለን። ማታም በተመሳሳይ መንገድ የመዝሙረ ዳዊት ጸሎት እናደርጋለን፣ መቁጠሪያ እናደርሳለን። እንዲሁም በተወሰኑ ቀናት የቅዱስ ቁርባን ስግደትም አለ። በተለይ ሐሙስ ዕለት አብዛኛው ቤቶቻችን የቅዱስ ቁርባን ስግደት ይኖራል። የመቁጠሪያ ጸሎትም የተለመደ ነው። እንዲሁም ውዳሴ ማርያምም ማድረስ የሚፈልግ ውዳሴ ማርያም ማድረስ ይቻላል። እንደ ምርጫው የተለያዩ ጸሎቶች እናቀርባለን። ዋናው ነገር የጸሎቱ ዋና ዓላማ ከእግዚአብሔር ጋር ለመገናኘት ነው። ከእግዚአብሔር ጋር የአንድነት ሕይወት ለመመስረት ነው። እግዚአብሔር ከእኛ የሚፈልገውን በይበልጥ ለማወቅና ከፈጣሪያችን ጋር የአንድነት ሕይወት መስርተን ለመኖር ነው። አበይት በዓላት ሲሆኑ እንደየበዓሉ ደመቅ ባለ ሁኔታ መስዋዕተ ቅዳሴን እናቀርባለን። ጸሎቱ እንዳልኩ እንደተለመደው ሳይስተጓጎል የጠዋቱም የቀኑም የማታውም ይቀጥላል። መስዋዕተ ቅዳሴው ግን ደመቅ ባለ ሁኔታ የተሟላ ጸሎት እንዲሆን አድርገን በጋራ እንጸልየዋለን። ከዚህ የምናገኘው ትሩፋት እጅግ በጣም ብዙ ነው። ስንጸልይ ለተለያዩ ዓላማዎች ነው የምንጸልየው። ስለ ሀገራችን ሰላም እንጸልያለን። ስለ ተፈናቀሉ ወገኖቻችን እንጸልያለን። ስለሚራቡና የሚጠሙ ወገኖቻችን እንጸልያለን። ስለ መሪዎቻችን እግዚአብሔር እንዲያበራላቸው፣ እግዚአብሔር እንዲመራቸው፣ እግዚአብሔር ጥበቡን ሀገሩን የማስተዳደር ጥበብ እንዲያድላቸው እንጸልያለን። ለተለያዩ ዓላማዎች መቼም ጸሎት እናደርጋለን። ሀገራችን ሰላም እንዲያደርግልን፣ ዓለማችን ሁሉ ሰላም እንዲያደርግልን እንጸልያለን። የማይስተጓጎል ጸሎት ነው። በዚሁ መልክ እንግዲህ የጸሎት ሕይወታችን እየተጠናከረ እንዲሄድ እናደርጋለን። ይሄ ስናደርግ እንግዲህ ለልጆቻችንም፣ ለተማሪዎቻችንም፣ ለሕዝቡንም፣ ለምናስተምረው ሕዝብ በጸሎት እንዲተጋና ለተለያዩ ዓላማዎች እንዲጸልይ አደራ እንለዋለን። በዚሁ መንገድ እንግዲህ የጸሎት ሕይወታችን ይከናወናል።
seldom hear your tune. Preoccupied with selfish misery, brother wind and sister air, open my eyes to visions pure and fair, that I may see the glory around me. I am God's creature, of Him I am part. I feel His love awakening my heart. መልካም እንግዲህ ጸሎት ካደረግን በኋላ ከጸሎት ጋር ተያይዞ የሚመጣ የጧት ጸሎታችን ከአጠናቀቅን በኋላ ወደ ተለያዩ ስራ ነው የምንሰማራው። በተለያየ ወደ ተለያየ ተግባራችን አስተማሪ ከሆነ ለማስተማር ይሄዳል። ቆሞስ ከሆነ እንግዲህ የታሞትን ለመጠየቅ ለተለያዩ ቅዱስ ቁርባን የሚያደርስላቸው ወገኖቻችን ካሉ ቅዱስ ቁርባን ለማቅረብ ለስብከተ ወንጌል የሚሄድ ከሆነ ስብከተ ወንጌል እንዲያ ስብከተ ወንጌል ሁሉ ለማዳረስ ለመትጋት እንግዲህ እንሰማራለን። በእያለንበት እንግዲህ የተሰጠንን የሥራ ድርሻ እንሰራለን። ትምህርት ለሚሄድ ዝግጅት ለሚያስፈልገው የሚያስፈልገውን ዝግጅት ለማድረግ ይሰማራል። ስለዚህ መጽሐፍትን እያገላበጠ ይዘጋጃል፣ ያሰማራል። በሌላ ሌላ ተልእኮ ለሐዋርያው ሥራ እየተሰማሩ ለስብከተ ወንጌል እየተሰማሩ በተመሳሳይ መንገድ የሚያስፈልጋቸውን ዝግጅት አድርገው ሐዋርያው ሥራቸውን ሲከተማ እንዲሆን የሚያስፈልጋቸውን ዝግጅት አድርገው ሥራቸውን እንግዲህ ያከናውናሉ። በዚሁ ረገድ እንግዲህ ማህበራችን በተለያዩ የሀገራችን ክፍል ወንድሞቻችን የቅዱስ ፍራንቸስኮስ ልጆች ካፑቺን ማህበር ልጆች ተሰማርተው ልዩ ልዩ ውጤታማ የሆኑ ሐዋርያዊ ሥራ እየሰሩ ይገኛሉ። እኛ ያልደረስንበት ሀገረ ስብከት አለ ለማለት አይቻልም። አንዳንዶቹ ሊኖሩ ይችላሉ፣ ግን አብዛኛው ሀገረ ስብከት የካፑቺን ማህበር አዳርሰዋል። ውጤታማ የሆነ ሐዋርያዊ ሥራም እየሰሩ ይገኛሉ። እንግዲህ በዚሁ መንገድ ሐዋርያዊ ሥራችን እየተጠናከረ እንዲሄድ ሁላችን በየፊናችን ጥረት እያደረግን ነው ያለ ነው። በዚሁ መልክ እንግዲህ ሥራችን እየተከናወነ ይሄዳል ይገኛል። ምንኩስና ሕይወት ደም እንደዚሁም አኗኗሩን ሁሉንም በተግባር ላይ የሚታወሉት በሚቀጥለው የማህበራችን የመጀመሪያ የተአንጽኦ ደረጃ ወይም የኢኒሻል ፎርሜሽን ማዕከላዊ የተባለውን ደረጃ ስትጀምሩ ነው። So much in love with all that I survey. እኛ እንደማንኛውም ህብረተሰብ እለታዊ ስራዎችን እናከናውናለን። ቀደም ሲል ብፁዕ አባታችን አቡነ ሙሴ ስለ ጸሎት ህይወት ምን እንደሚመስል አስቀድመው ተናግሯል። እንዲሁም ደግሞ ከሱ ጋር የሚሄድ ሐዋርያዊ ስራዎችም አሉ። ሐዋርያዊ ስራዎችም ብዙ ሐዋርያዊ ስራዎች እናከናውናለን። ወደ 40 የሚሆኑ ቁምስናዎች አሉን በኢትዮጵያ ውስጥ። እንዲሁም ደግሞ 23 ገዳማት አሉ። በእነዚህ ገዳማት የጸሎት ስራ ይከናወናል፣ ሐዋርያዊ ስራ ይከናወናል፣ እንዲሁም ደግሞ ስራዎችንም እንሰራለን። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 10 ላይ ሊሰራ የማይወድ ሰው አይብላ ብሎ ሐዋርያ ጳውሎስ እንደተናገረው እንዲሁም ደግሞ እኛ
ካፑቺኖች የምንለው አባባል አለ። መስራት መቻል ጸጋ ነው እንላለን። ስለዚህ ስራ ጸጋ ስለሆነ የተለያዩ ስራዎችን በተለያዩ ገዳማት የምኖሩ ወንድሞች የእጅ ስራ ይሁን የአእምሮ ስራ በአጠቃላይ በስራ እንኖራለን። ሰርተንም መኖር አለብን። የኛ የፍራንስካውያን ቤተሰብ መስራች የነበረ ቅዱስ ፍራንቺስኮስም እኛ እንግዲህ መተዳደር የነበረብን በልመና ነበር። ነገር ግን ለልመና ሄደው በቂ እርዳታ ካላገኙ በእጃችን እንድንሰራ ያሳስቡናል። እንዲሁም ደግሞ የማህበራችን እንደዚሁ ፒሲኦ የምንለው ነገር አለ። ፒሲኦ ማለት የማህበራችን የምክክር ስብሰባ ማለት ነው። እና ከነዚህ መካከል አንደኛው የምክክር ስብሰባችን ስለ መስራት ጸጋ የተወያየ ነበር። ስለዚህ ወንድሞች ካፑቺን ወንድሞች ስራዎችን እንዲሰሩ ይጋበዛሉ። በእርሻ የሚሰሩ ወንድሞች አሉ፣ በጋራዥ የሚሰሩ ወንድሞች አሉ፣ በትምህርት ቤት የሚሰሩ ወንድሞች አሉ። በቤታችን ለምሳሌ ያህል ምግብ ከተበላ በኋላ ባለንበት ገዳም ገበታ ራሳችን ነው የምናጸዳው። ከዛም በተጨማሪ የበላነውን ሳህንና ድስት ራሳችን ነው የምናጥበው። እና የምሰራ ስራ እኛ መስራት የምንችለውን የጽዳት ስራ፣ የቤት ጽዳት ስራም እኛ የየክፍሎቻችን እና ቅልል ያሉ የጽዳት ስራዎችንም እኛ ራሳችን እንሰራለን። እና በስራ ላይ የተጠመዱ ወንድሞች አሉ። የአእምሮ ስራም የሚሰሩ ወንድሞች አሉ። ስነ ጽሁፎችን፣ መጽሐፍትን የሚያሳትሙ ወንድሞች አሉ። ትምህርተ ክርስቶስን የሚያስተምሩ ወንድሞች አሉ። ስለዚህ የተመደበልንን ስራ በትክክል ለመወጣት እየሞከርን እንገኛለን። እና ወንድሞች በተመደቡበት ምድብ እያንዳንዱ ሰው ሐዋርያዊ ስራ ይሁን እንዲሁም ደግሞ የልማት ስራ፣ የአገልግሎት ስራ በተቻለ መጠን በተመደበበት ስፍራ ለመስራት ጥረት እያደረጉ ነው። እና ስራ በእውነቱ ትልቅ ቦታ የሚሰጠው ጉዳይ ስለሆነ ይህ ደግሞ ለወንድሞች ብቻ ሳይሆን ለሁላችንም ነው። እግዚአብሔር መጀመሪያ ሲፈጥር ምድርን እንዲያስተዳድሯት ነው የጠየቀን። ምድሯን ይችን ምድር አስተዳድሩ ማለት ስሩ ማለት ነው። እና እግዚአብሔር አሳምሮ የሰራውን ስራ እኛ ደግሞ ያንን ስራ ማስቀጠል አለብን። ያንን ደግሞ የምናስቀጥለው በእኛ በእጅ ስራ ነው፣ በአእምሮ ስራ ነው። እግዚአብሔር የሰጠንን ስራ በትክክል ለመስራት ስንጥር፣ ማህበር የሰጠንን አገልግሎት በትክክል ለመስራት ስንሞክር፣ ያኔ ስራችን ወይም እለታዊ ስራችንን በትክክል ሰራን ማለት እንችላለን። creature of him I am part I feel his love awakening my heart brother sun and sister moon I now do see you I can So much in love with all that I survey. የፎርሜሽን ወይንም የስልጠና ፕሮግራም ምን ይመስላል ለምለው ትልቅ ቦታ የሚሰጠው ነው። በማንኛውም ዘርፍ ስልጠና አስፈላጊ ነው። በገዳም ብቻ ሳይሆን በዓለምም ቢሆን በቂ ስልጠና፣ ጥሩ ስልጠና የተቀበሉ ሰዎች ጥሩ አገልግሎት ሲሰጡ እናያለን። ስለዚህ ስልጠና ለሁሉም ወሳኝ ነው። አንድ ስራ አንድ አገልግሎት
ውጤታማ የሚሆነው ወይንም ጥሩ ስራ የሚሆነው ያም ያንን አገልግሎት የሚያከናውን ባገኘው ስልጠና ወይንም ትምህርት ለማለት ይቻላል እንበልና ጥሩ ዝግጅት ማለት ነው። ጥሩ ዝግጅት በሁሉ ነገር አስፈልጋ ነው። አንድ ድግስ ወይም ሰርግ መዘጋጅ ከሆነ ዝግጅት ያስፈልጋል። ትምህርትም ቢሆን እንደዚሁ ስልጠና ያስፈልጋል። በቤተ ክርስቲያንም እንደዚሁ አገልግሎት የሚሰጡ ሰዎች በእውቀት የተካኑ እንዲሆኑ ስልጠና ትልቅ አስተዋጽኦ ያደርጋልና ለስልጠና ትልቅ ቦታ እንሰጣለን። ስለዚህ ፎርሜሽን ወይንም ስልጠና ትልቅ ቦታ የሚሰጠው ነገር ነው። ይህንን ችላ ማለት የለብንም። ለሀገራችን ይሄ ደግሞ በጣም አስፈላጊ ነው። የወደፊት አገር ተረካቢዎች በቂ ትምህርት፣ በቂ ግንዛቤ፣ በቂ ስልጠና አግኝቶ እንዲያድጉ እንመኛለን። ይህ ደግሞ በገዳምም የሚከናወነው ነገር ይሄ ነው። ስልጠናን በሁለት ከፍለን ማየት እንችላለን። አንደኛው የጀማሪዎች ስልጠና የሚባል ገና ከክህነት በፊት ወይንም ከመጨረሻ መሐላ በፊት የሚደረገው ስልጠና ዘርፍ ነው። ይህ የጀማሪዎች ይባላል። የጀማሪዎች ስልጠና በካፑችን ማህበር በአንድ አምስት ደረጃ ከፍለን ማየት እንችላለን። የመጀመሪያው አስፒራንሲ ወይንም የጀማሪዎች የሚባለው ፕሮግራም ነው። ይህ ፕሮግራም በልማድ በናዝሬት ነው የሚከናወነው፣ በአዳማ ነው የሚከናወነው። ይህ ሁለት ዓመት የሚፈጅ ስልጠና ነው። በእነዚህ ዓመታት ወጣቶች ከማህበር ህይወት ጋር ከገዳም ህይወት ጋር ይለማመዳሉ። እግዚአብሔር አምላካችንን ስለ ገዳምና ስለ ገዳማውያንና ስለ ገዳማውያት ማመስገን ይገባናል። ገዳማውያንና የገዳማውያት ህይወት ከጥንት ጀምሮ የመጣ ነው። ከክርስቶስ ዘመን ጀምሮ የመጣ ነው ማለት ይቻላል። ስለዚህ የኛው ጌታችን ኢየሱስ ክርስቶስ ራሱ ሐዋርያትን ከጠራቸው በኋላ አሰለጠናቸው፣ ከሱ ጋር እንዲቆዩ አደረጋቸው። ስለዚህ የመጀመሪያው ደረጃ ወይንም የመጀመሪያው ዓመታት ገዳም ለመግባት የሚፈልጉ ወጣቶች ከገዳም ህይወት ጋር እንድልማመዱ ማለት ነው። ከማህበሩ ህግ ጋር፣ ከጸሎት ህይወት ጋር፣ ከስራ ጋር እንድልማመዱ የሚደረግበት ዓመት ነው። ሁለት ዓመታት ከናዝሬት ከቆዩ በኋላ ወደ ፖስቱላንሲ ይሄዳሉ። ፖስቱላንሲ ማለት ሰአሊያን ማለት ነው፣ ወይንም ለማኞች ማለት ነው። ለማኝ ማለት ምንድነው? ወደ ማህበር ለመግባት የሚጠይቁ እኛ ይህንን ማህበር አይተናል፣ ሰምተናል፣ አውቀናልና ፍቀዱልን ከእናንተ ጋር እንቀላቀል ብለው የሚጠይቁበት ዓመት ፖስቱላንሲ ይባላል። ፖስቱላንሲ ዓመት አንድ ዓመት ነው። እና የፖስቱላንሲ ቦታ ደግሞ በአሁኑ ጊዜ ዱቦ ነው። በዛ ቦታ አንድ ዓመት ወንድሞች ትምህርተ ክርስቶስን ይማራሉ፣ ቫቲካን ሁለተኛን ይማራሉ፣ መጽሐፍ ቅዱስን ይማራሉ፣ የማህበርን ደንብም ያጠናሉ እና ራሳቸውን ወደ ገዳም ለመግባት ያዘጋጃሉ። ስለዚህ ሁለተኛው ደረጃም ፖስቱላንሲ ወይንም ሰአሊያን የሚባለው ደረጃ ነው። በዚህ ደረጃ ራሳቸውን ካዘጋጁ በኋላ ወደ ሚቀጥለው ደረጃ ይሸጋገራሉ። ወደ ሚቀጥለው ደረጃ እንግዲህ የተመክሮ ዓመት ነው። የተመክሮ ዓመት ማለት የሙከራ ዓመት ነው። ተማሪዎች ወይንም ገዳም ለመግባት የሚፈልጉ ወንድሞች ይህ አይነት ህይወት ለነሱ የሚስማማ አይነት ህይወት መሆኑን ያጠናሉ፣ ያያሉ። ገዳምም እነዚህ ወንድሞች በገዳም ህይወት ወይንም በማህበር ህይወት ወይንም በአንድነት በአንድ መንፈስ ለመኖር ብቁ ናቸው የሚለውን ግንዛቤ ይወስዳል። ስለዚህ ወጣቶቹ ይህንን ህይወት በተመክሮ ዓመት ካዩ በኋላ የተመክሮ ዓመት ማለት እንግዲህ ከበፊቱ የበለጠ ጸሎት የሚደረግበት፣ ከበፊቱ የበለጠ ትምህርት የሚሰጥበት፣ በተለይም የማህበር ደንብና የማህበር ህግ በደንብ የሚያጠኑበት፣ ግንዛቤ የሚያገኙበት፣ ይህ ህይወት ለነሱ የሚመች ህይወት መሆኑን የሚያውቁበትና ለውሳኔ የሚዘጋጁበት ዓመት ነው። በዛ አንድ ዓመት ያሳልፋሉ። ከዛ ቀጥሎ ያለው የፍልስፍና ትምህርት የሚሰጥበት ነው። የፍልስፍና ትምህርት ማለት እንግዲህ ሰዎች በራስን በግንዛቤ በአመካዮ ራሳቸውን እንዲያሰናዱ በምክንያታዊነት
እንዲያውቁ ሁሉ ነገር እንዲጠይቁ የሚጋብዝ ዘመን ነው። በዚህ ዘመን እንግዲህ በፍልስፍና የፍልስፍና ትምህርቶችን ይማራሉ፣ የተለያዩ የፍልስፍና ዘርፎችን ይማራሉ እና ይህ ለቴዎሎጂ የሚያዘጋጅ ነው። አንዳንድ ጊዜ ፍልስፍና የቴዎሎጂ አገልጋይ ተብላ ትጠራለች። ስለዚህ በፊሎሶፊ በቂ ግንዛቤ አግኝቶ የተለያዩ እንዳልኩ የፍልስፍና ዘርፎች ስለ ሳይኮሎጂ፣ ስለ ሜቶዶሎጂ፣ ስለ ኤፒስቴሞሎጂ፣ ስለ ኤቲክስ፣ ስለ ሂስትሪ ኦፍ ፊሎሶፊ እንደዚህ መሳሰሉ ነገሮችን ያጠናሉ። ይህ ደግሞ ራሳቸውን ለፍልስፍና አብቅቶ ለቴዎሎጂ ያዘጋጃቸዋል። ከዚህ በኋላ ደግሞ በአምስተኛ ደረጃ ለኛ ለካፑቺኖች በተለይም የተሰጠን አንድ አመት አለች። አንድ አመት ምንድነው? ወንድሞች ለኤክስፒሪንስ የህይወት ኤክስፒሪንስ ወንድሞች እንዴ እንደሚኖሩ በየገዳማት እንዴ እንደሚኖሩ የወንድሞችን ህይወት እንድለማመዱ ከተመደቡ በኋላ ወደ አንድ ገዳም ሄዳቸው አይቀርም። ከዛ በፊት ግን ሪጀንሲ ይየር ብለን እንጠራለን። ሪጀንሲ ማለት እንግዲህ የሚያዩበት ወንድማማችነት ህይወት ሰው እንዴት ኖራል የሚለውን የሚያዩበት የሚያጠኑበት ነው። ስለዚህ አንድ አመት በገዳም ተመድቦ የገዳም ህይወትን የምንለማመዱበት ወይም ኤክስፒሪየንስ አመት ብለን የምንጠራው አለ። ይህ እንደየሀገሩ ይለያያል። በአንዳንድ ሀገሮች አንድ አመት ነው። በአንዳንድ ሀገሮች እንደ ህንድ፣ እንደ ፊሊፒንስ ባሉ ሀገሮች ሁለት አመት ሶስትም አመትም ይቆያሉ። ኤክስፒሪየንስ እና እዛ እየሰሩ ስራም እየሰሩ ወንድማማችነት ህይወትን የምንለማመዱበት አመት ነው እና የመጨረሻው ስቴጅ ወይም የመጨረሻው ደረጃ የቴዎሎጂ ነው። የቴዎሎጂ ትምህርት አራት አመት የሚቆይ ነው። ፍልስፍና ሶስት አመት ነው እና የቴዎሎጂ ደግሞ የንባበ መለኮት ስለ እግዚአብሔር ጉዳይ፣ ስለ ቤተ ክርስቲያን ታሪክ፣ ስለ ሞራል ቴዎሎጂ፣ ስለ ምስጢራ፣ ስለ ቅድስት ስላሴ፣ ስለ ጸጋ፣ ስለ ዓለም መጨረሻ እነዚህ መሳሰሉ ትምህርቶች፣ ስለ ህገ ቀኖና፣ ስለ ፓስቶራል ወይም ሐዋርያዊ ስራ የሚማሩበት አመታት ናቸው። አራት አመታት። ይህ ደግሞ ግዴታ ነው እና በኢትዮጵያ ያለው የካፑቺን ፍልስፍናና ንባበ መለኮት ተቋም የሮም በቫቲካን አጠገብ በሚገኘው የኡርባኒያና ዩኒቨርሲቲ አባል ነው። አፊሊየትድ ተቋም ነው። ስለዚህ አራተኛ አመት የሚጨርሱ ተማሪዎች አብዛኛው ጊዜ የኡርባኒያና ዲግሪ ፈተና ይፈተናሉ። ይህንን ካጠናቀቁ በኋላ እንግዲህ የመጀመሪያው ደረጃ ወይም ስልጠና አበቃ ማለት ይቻላል። በአጠቃላይ 12 አመት ያህል ይፈጃል ማለት ነው የመጀመሪያው ደረጃ። ከዚህ በኋላ ደግሞ ቀጣይ ስልጠና ይባላል። ስልጠና አያበቃም፣ ትምህርት አያበቃም፣ እውቀት አያበቃም፣ ግንዛቤ አያቀምቀም። የትም ቦታ መቀጠል አለበት። ስለዚህ የእኛ የመነኮሳት ህይወትም እንደዚሁ ቀጣይ ስልጠና የምንለው አለ። ቀጣይ ስልጠና እንግዲህ አካዳሚክ ትምህርት ሊሆን ይችላል፣ ወይም ሌላም እንደየዝንባሌው ሊሆን ይችላል። በዚህ መካከል ደግሞ የእኛ ካፑቺን ብራዘሮች አሉ። እነሱም የተለያዩ ስልጠናዎች ይወስዳሉ። አንዳንዶቹ ፍልስፍና ይማራሉ፣ አንዳንዶቹ ፍልስፍና ሆነ ቴዎሎጂ ይማራሉ፣ አንዳንዶቹ ደግሞ ፍልስፍና ተምረው ወይንም ፍልስፍናና ቴዎሎጂ ትተው ሌላ ሙያ ትምህርት የሚማሩ አሉ። እነሱም እንደየ አስፈላጊነቱ በቂ ግንዛቤ፣ በቂ ትምህርት እንዲያገኙ ይደረጋል። ቀጣይ ትምህርት የምንለው ግን አካዳሚክ ትምህርት ሊሆን ይችላል። ከዛ ደግሞ በሴሚናር ወልክ መልክ ወይም በስልጠና መልክ በየጊዜው የሚከናወን ነው። ስልጠናዎች ብዙ ስልጠናዎች ይደረጋሉ እና ከነዚህ ስልጠናዎች መካከል ወቅታዊ በሆኑ በቤተ ክርስቲያን አስተምሮች ዙሪያ ሊሆን ይችላል፣ በማህበር ጉዳዮች ሊሆን ይችላል፣ እንዲሁም ደግሞ በወቅታዊ ጉዳዮች ላይ ሊሆን ይችላል እና በእነዚህ ዙሪያ የሚሰጡ ስልጠናዎች ናቸው። ከዚህ በተጨማሪ ሌሎች ግን አካዳሚክ ስልጠና የሚወስዱ አሉ። የማስተር ዲግሪ ወይም ላይሰንሴት እንዲሁም ደግሞ ዶክትሬት እና እነዚህ መሳሰሉ ስልጠናዎች ለመውሰድ የሚፈልጉ ሰዎች፣ ልዩ የሙያ ስልጠና የሚፈልጉ ሰዎች እነሱም የሚወስዱት ስልጠና ቀጣይ ስልጠና የምንለው ነው። ይህንን ትኩረት በመስጠት እየተጠቀምንበት እንገኛለን። በአሁኑ ጊዜ በውጭ ሀገር ኢትዮጵያውያን የሆኑ ካፑቺን ወንድሞች አንድ ሰባት የሚሆኑ ወንድሞች ቀጣይ ስልጠና በመውሰድ ላይ የሚገኙ አሉ። የዶክትሬት
ትምርት የሚማሩ ሁለት ውጭ ሀገር አሉ። አንድ በቅርብ ጊዜ የዶክትሬት ትምርት ተጨረሰ ወንድም አለን እና ቀጣይ ስልጠና በእነሱ አስፈላጊ ነው። በአሁን ጊዜ ትምርት ግንዛቤ ውቀት በሁሉ ዘርፍ ያስፈልጋል። በቤተ ክርስቲያን ዘርፍም አስፈላጊ ነው። አላዋቂነት ለቤተ ክርስቲያን ጉዳት ነው። ለቤተ ክርስቲያን ትልቅ ጉዳት የምንለው ሌሎች ሰዎች የሚያመጡት ወይም ምእመናን ከምእመናን የሚመጣ ጉዳት ሳይሆን ካላዋቂ የቤተ ክርስቲያን አገልጋዮች፣ መሪዎች፣ መነኮሳት፣ ተማሪዎች ሊሆን ስለሚችል አላዋቂነትን ለማስወገድ ጥረት ማድረግ አለብን። የመጽሐፍ ቅዱስ አላዋቂ የክርስቶስ አላዋቂ ብሎ ቅዱስ አውግስጢኖስ ይጠራልና በእውነቱ በእውቀት የተካኑ ወንድሞች፣ በእውቀት የተካኑ አገልጋዮች፣ መነኮሳት ለቤተ ክርስቲያን አስፈላጊ ናቸውና እርግጥ ነው ሁሉ ነገር ማወቅ አይቻልም። ትንሽ ነው የምናውቀው፣ በጥቂት ነው የምናውቀው። ነገር ግን ጥቂትም ቢሆን አላዋቂ መሆን መጥፎ ነው፣ ለቤተ ክርስቲያን ጉዳት ነው እና የመጀመሪያው ስልጠና ወይም ቀዳሚ ስልጠና የሚለውን በደንብ መከታተል መማር ጥሩ ነው። ከዛ ደግሞ እድል ሲያጋጥም ቀጣይ ስልጠናንም ትኩረት ሰጥቶ መከታተል አስፈላጊ ነው እና የካፑችን ወንድሞች ስልጠና ይህንን ይመስላል ባጭሩ። በመጨረሻም እንግዲህ ስለ ወንድማማችነት ህይወትም እንደዚሁ አጠር አድርጌ ባነሳና የወንድማማችነት ህይወት በጤናም ይገለጻልና ካፑችን ማህበር መለያ ምልክቱ ወንድማማችነት ነው። ወንድማማችነት የኛ ዲኤንኤ ነው፣ የኛ መለያ ምልክታችን ነው። እኛ የምንጠራው ታናናሽ የካፑችን ወንድሞች ተብለን እንጠራለን። ይህንን ስም ያገኘነው ከጌታችን ኢየሱስ ክርስቶስ ትምህርት ነው። በማቴዎስ ወንጌል ምዕራፍ 23 ቁጥር 8 ላይ እናንተ ሁላችሁም ወንድማማቾች ናችሁ ብሎናልና እኛ ሁላችንም ወንድማማቾችና እህተማማቾች ነን። ቅዱስ ፍራንቺስኮስም የመሰረተው ማህበር የወንድማማችነት ማህበር ነው። በጌታችን ኢየሱስ ክርስቶስ ምክር ተመርኩዞ ያቋቋመው ማህበር የወንድማማችነት ማህበር ነው። ይህ መንፈስ ለሁላችን አስፈላጊ ነው። ዓለማችንም ይህንን መንፈስ ሊከተለው ይገባል። ከአራት ዓመት በፊት ርዕሰ ጳጳሳት ፍራንቺስኮስ አንድ ሐዋርያዊ መልእክት ሰጥቶ ነበር። የዕለት መልእክቱ ስም ሁላችሁም ወንድማማቾችና እህተማማቾች ናችሁ የሚል ነው። በዛ መልእክት ላይ ርዕሰ ጳጳሳት ከ20 ጊዜ በላይ እናንተ ወንድማማቾችና እህትማማቾች ናችሁ ብሎ ይጠቅሳሉ። ለዓለማችን የሚያስፈልገው ወንድማማችነትና እህትማማችነት ነው። ይህ መንፈስ በዓለማችን ጎልቶ ቢታይ ኖሮ በአሁኑ ጊዜ የምታዩ ግጭቶች አይኖሩም ነበር። ስለዚህም ነው እንግዲህ ቅዱስ ፍራንቺስኮስ የጀመረውን አስተምሮ ርዕሰ ጳጳሳት የራሳቸው አድርገው ወሰዱ። ይህንን የወንድማማችነትና የእህትማማችነት መንፈስ ለዓለም ለማዳረስ የወሰዱት አስተምሮ ከቅዱስ ፍራንቺስኮስ የተገኘ ነው። ርዕሰ ጳጳሳት ስማቸውን ሲመርጡ ቅዱስ ፍራንቺስኮስ ዚያሲዚ ስም ነው መረጡት። ለምንድን ነው? በእርሱ ፈለግ ለመጓዝ ስለፈለጉ ነው። እና ከነዛ መንገዶች አንዱ በዓለማችን ወንድማማችነትና እህትማማችነት እንዲስፋፋ በጣም እየሰሩ ይገኛሉ። በአሁን ጊዜ በዚህ ሳምንት ርዕሰ ጳጳሳት ወደ ምስራቅ እስያ በመሄድ ጉብኝት ላይ ይገኛሉ። እሳቸው የሄዱባቸው ሀገሮች አንዳንዶቹ ካቶሊክ ያልሆኑ ሀገሮች ናቸው። ኢንዶኔዚያ፣ ቲሞር ምስራቅ፣ እንዲሁም ደግሞ ታይላንድ እና ሌላ ደግሞ እዛው ኢስት ቲሞር አካባቢ የምትገኝ አንድ ደሴት አለች። ወደዛ ሄዱበት ምክንያት ወንድማማችነትና እህትማማችነትን ለማጠንከር ነው። ስለዚህ ይህ ወንድማማችነትና እህትማማችነት የሚገለጸው አብሮ በኖር አብሮ በመስራት
ወንድማማችነትን የሚያገሩ ነገሮች አንተ የጠየቃቸው ነገሮች አሉ። ምንድነሱ? አብሮ መሆን፣ አብሮ በጨዋታ ጊዜን አብሮ በማሳለፍ ስፖርት ሊሆን ይችላል። ለጤና አስፈላጊ የሆኑ ነገሮች አሉን። እዚ መድኃኒዓለም ከሚገኙ ወንድሞች አንዳንዶቹ በየለቱ የተወሰኑ ደቂቃዎች ወክ የሚያደርጉ የሚራመዱ ለጤና ብሎ የተወሰነ ደቂቃ 30 ደቂቃ ያህል ወደ ከተማ ወጣ ብሎ ተራምዶ የሚመለሱ ወንድሞች አሉ። ሌላው ሎካል ቻፕተር የምንለው በየወሩ አንድ ጊዜ የምናክነው የማህበር ስብሰባ የምንለው ለወንድማማችነት ትልቅ አስተዋጽኦ ያደርጋል። ሌላው ደግሞ ያው አመጋገብን በሚመለከት ጤነኛ ምግብ ለመመገብ እንሞክራለን። በየገዳማቱ በየቦታው ያሉ ወንድሞች ጤነኛ አመጋገብ አላቸው። ስለዚህ ወንድማማችነትን የሚያዳብሩ ነገሮችን ሁሉ ለማጠናከር ጥረት እናደርጋለን። ስፖርት በተለይ በወጣቶች ዘንድ የተለመደ ነው። በጀማሪዎች ዘንድ ወይንም ወደ ክህነት ያልደረሱ ወንድሞች ዘንድ የስፖርት ውድድር አለ፣ የመረብ ኳስ ውድድር አለ፣ የባስኬትቦል ውድድር አለ፣ የእግር ኳስ ጨዋታ ውድድር ሴሚናሪስቶች ከሴሚናሪስቶች ጋር የሚያደርጉት ፉክክር አለ፣ ውድድር አለ። ይህ ለጤና ደግሞ ጠቃሚ ነው። ስለዚህ ለጤና እንክብካቤ እንሰጣለን፣ ቅድሚያ እንሰጣለን። እንደዚሁም ደግሞ የሚታመሙ ወንድሞች ያሉ እንደሆነም እነሱም የሚያስፈልገው የሕክምና ድጋፍ ይደረግላቸዋል። ስፖርትም የተለመደ ነው። ለስፖርት ግን ቅድሚያ የምንሰጠው ወይም ራሱን የቻለ ነገር ሳይሆን የወንድማማችነት ሕይወት አካል ስለሆነ ወንድማማችነትን የሚያዳብር ስለሆነ ለስፖርት እንግዲህ ቦታ የምንሰጠው የወንድማማችነት ሕይወትን ያዳብራል፣ ያጠነክራል ብለን ነው እና ይህ ደግሞ የተለመደ ነው። ጁዶ የሚያሰለጥኑ ካፑቺን ወንድሞች አሉ። እግር ኳስ የሚያሰለጥኑ ካፑቺን ወንድሞች አሉ። መረብ ኳስ የሚያሰለጥኑ ካፑቺን ወንድሞች አሉ። እና ሁሉ ምንድን ነው ሰውን ለማነቃቃት በስፖርት ዙሪያ መስራት እንዳለብን እንደ አንድ ተልእኮ አድርጎ የሚወስዱ ካፑቺን ወንድሞች አሉ። እና በመጀመሪያ እንግዲህ የምንመኘው ምንድን ነው? በዓለማችንና በተለይም በኢትዮጵያ አገራችን የወንድማማችነት መንፈስ የተማማችነት መንፈስ እንዲሰፍን እንመኛለን። ግጭት፣ ጦርነት ቀርቶ ጠፍቶ ሰላም እንዲሰፍን እንጸልያለን። And sister air, open my eyes to visions pure and fair, that I may see the glory around me. I am God's creature, of him I am part. I feel his love awakening my heart. Brother sun and sister moon, I now do see you, I can hear your tune. So much in love with all that I survey. ይህንን መልእክት የሰማችሁ ያዳመጣችሁ በመልእክቱ የረካችሁ ከሆነ ኑና ከኛ ጋር ሁኑ